ሰላም ሰላም ውድ ቻናል የቤተሰቦች እንዴት አላችሁልኝ እንግዲህ ዛሬም ደግሞ በአዲስ ቪዲዮ ተከሰች ያለው በአዲስ አይነት የቢዝነስ ሀሳብ እንግዲህ እስከ መጨረሻው እንትከታተሉኝ ይላችኋለሁ እንግዲህ ከዛ በፊት ደግሞ ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ ይህም ቪዲዮ ደግሞ ከወደዳችሁት ላይክ እና ሼር አይረሳ እንግዲህ ቀጥታ ወደ ቢዝነሱ ነው የምንሄደው ቢዝነሱም እንግዲህ በጣም በቀላል ወጪ ማለትም 8 ሺህ ብር ባልሞላ ወጪ በቤታችን ውስጥ ሆነን የምንሰራው የኩኪስ መስራትና ማስረከብ ስራ ነው እንግዲህ እንደተለመደው ወጪዎቹን ነግራችኋለሁ እንዲሁም እንዴት እንደምንሰራው አሰራሩን እንዲሁም ደግሞ ትርፉንም በዛው አብረን የምናሰላ ይሆናል ማለት ነው እንግዲህ ወጪዎቻችንን ስናይ መጀመሪያ ኦቭን እንገዛለን ኦቭን እስከ 20 ብር ድረስ ያስወጣናል የሊጥ ማብኪያም እንገዛለን ሳቺ አራ ነጥ አምስት ሌትሯን አነስተኛዋን ስድስት ሺ አምስት መቶ ብር እንገዛለን መዳመጫ ወይም ሮሊንግ ፒን 2500 ብር እንገዛለን ቦል የማብኪያ ለማብኪያ የሚያስፈልገን ማለት ነው 1 ብር ያስወጣናል ሌላኛው ቅርጽ ማውጫ ነው ቅርጽ ማውጫ ሺህ ብር ያክል ያስወጣናል በተጨማሪም ደግሞ እንደ መጀመሪያ አምስት ኩንታል ዱቄት ያስፈልገናል ኪሎውን በአምሳ ብር ነው የምንገዛው ያው አከፋፋዮች ነው የምንገዛው ዱቄት ስንገዛ ስኳር ስንገዛ አከፋፋዮች ነው መግዛት ያለብን እነሱ ጋር እስከ 50 ብር እናገኛለን ኪሎውን 5 ኩንታል ብንገዛ 25 ብር ያስወጣናል ስኳርን በተመለከተ ኪሎውን 90 ብር እንገዛለን 100 ኪሎ ያክል እንገዛለን 9000 ብር ያስወጣናል ማለት ነው ይሄ እንግዲህ ምነግራቹ ወጮች የመጀመሪያ ወጮች ናቸው ገና ስራውን ስትጀምሩ የሚያስፈልጋችሁ እናንተ ስቶር ውስጥ የሚያስፈልጓችሁ አላቂ ቃዎችም ዲም ደሞ ዋና ዋና መጠቀሚያ ቃዎችንም ነው አብረን ማለት ነው ሌላኛው የምንገዛው። የምግብ ቀለም ነው የምግብ ቀለም 25 ግራሙ 60 ብር ነው የሚሸጠው እኛ አንድ ኪሎ ብን ገዛ 2400 ብር ያስወጣናል ማለት ነው ሌላኛው የአትክልት ቅቤ አንድ ኪሎ ብን ገዛለን 160 ብር ነው የሚሸጠው እንደዚሁ እየሰፈሩ ነው የሚሸጡት ይህን የአትክልት ቅቤ ሌላኛው ደግሞ ለትራንስፖርት ለአንዳንድ ውጮች ደግሞ 400 ብር እንመድባለን በጠቅላላ ስልሳ ብር ያስወጣናል ማለት ነው ይህንን ስራ ለመጀመር በቤታችን ውስጥ 78560 ብር ያክል እናወጣለን ማለት ነው እሺ ይህንን ካወጣ ነው እነኝን ነገሮች ካሟላን በኋላ ምንድን ነው የሚያስፈልገን መጀመሪያው የሚያስፈልገን ነገር ምንድን ነው ያው እንዴት እንስራው የሚለውን ጥያቄ ለመመለስ ስራው የማስረከብ ስራ ስለሆነ ሁልጊዜ በሰዓት ማስረከብ እጥረት እንዳይኖር ቶሎ ቶሎ ማምረት ያስፈልገናል በቤታችን ስናስረክብ ደግሞ በየሱቁ በየሱፐር ማርኬቱ እየዞርን ደንበኞችን በማፍራት ለነሱ እንሰጣለን ማለት ነው ሌላኛው ደንበኛ እያያዝ ያስፈልጋል ስራችን ላይ ጥራት ተጠቃሚ ተጠቅሞት ነገም ደግሞ እንዲገዛ ስራችን ላይ ጥራት ያስፈልጋል ደንበኛ እያያዝም ከዚህ ጋር እያያዛል ማለት ነው ሌላኛው ዋጋችሁ ላይም እንደ ገቢያ ሁኔታ ማስተካከል ያስፈልጋል ያውበሚያዋጣችው መንገድ ነው የምትሸጡት ማለት ነው ሌላኛው ደግሞ ዋና ና መሰረታዊ ነገር ስለ ኩኪስ አዳዲስ ነገሮችን መማር ያስፈልጋል ያው በደንብ ማጥናት ያስፈልጋል እንዴት አድርገን እንደምንሰራው ኩኪሱን እንደገና አዳዲስ የመስሪያ መንገዶችም ደግሞ እየተፈጠሩ ካሉ እንግዲህ ሶሻል ሚዲያውን መከታተል እንደዚህ የማስተማሪያ ቪዲዮዎችን በደንብ ማየት ያስፈልገናል ማለት ነው ጥርት ያለ ኩኪስ ለደንበኞቻችን እንድናቀርብ ማለት ነው በዚህ አይነት መንገድ ስራውን ቀልጠፍ ብለን መስራት እንችላለን ማለት ነው ኢቨን ማታ ማታ ኩኪሳችን እያመረትን ቀን ቀን ደግሞ ግማሽ ቀን ያክል ለማስረከብ ብንሄድ እንዲሁም ደግሞ የቢዝነስ ካርድ ማሰረትን ብንበትን ና ደንበኞችን ብናፈራም ጥሩ ይሆናል ማለት ነው እሺ ትርፉን ደግሞ እንስራ ትርፉን የምንሰራው በአንድ ኪሎ ውድቄት ነው አንድ ኪሎ ዱቄት ሁለት ኪሎ ኩኪስ ይወጠዋል ምክንያቱም ያው ውሃ ምንም ምንም ስለሚጨመርበት አንድ ኪሎ ዱቄት ሁለት ኪሎ ያክል ኩኪስ ይወጠዋል ማለት ነው እንግዲህ ስራውን ይህንን ትርፍ ስራ ስንሰራ በምን ያክል ነው ምንሰራው ማለት ነው በአንድ ኪሎ ዱቄት ነው ምንሰራው ማለት ነው አንድ ኪሎ ዱቄት የሚያወጣልን ኩኪስ ያክል ነው ይህንን ትርፍ የምንሰራው ለዚህ ወጪዎቻችንን እናስላቸው የመጀመሪያው አንድ ኪሎ ዱቄት ሀምሳ ብር እንገዛለን የአትክልት ቅቤ ዘጠኝ ብር እንመድባለን ለአንድ ኪሎ ዱቄት ምክንያቱም ይሄ አትክልት ቅቤ አንድ ኪሎ ለአምስት ኪሎ ዱቄት ይበቃል ስለዚህ ይህ አትክልት ቅቤ 29 ብር እንገዛለን ማለት ነው ስኳር መቶ ሀምሳ ግራም መቶ ሀምሳ ግራም ይበቀናል ግራም አስራ ብር ነው መቶ ግራሙን አስራ ብር እንገዛለን ያው ቅድም በዘጠና ብር ሂሳብ ነው የምንገዛው ብለናል ማለት ነው ለአንድ ኪሎ የሚበቃን 12 ብር ነው የምግብ ቀለም የአራት ብር እንጠቀማለን ጨው አንድ ብር ኤሌክትሪክ ሁለት ብር ውሃ ሁለት ብር ትራንስፖርት ሁለት ብር ላስቲክ ያው ኮኪሱን የምናሽግበት ማለት ነው ሱ ሁለት ብር እንዲሁም ደግሞ ካርቶን ሶስት ብር ያስወጣናል ማለት ነው እንግዲህ አሁን የዘረዘርኩላችሁ ለአንድ ኪሎ ዱቄት አንድ ኪሎ ዱቄት ወይም ደግሞ ሁለት ኪሎ ኩኪስ ለመስራት የምናወጣውን ወጪ ነው አንድ ላይ ስንት ይፈጅብናል መቶ ሰባት ብር ይፈጅብናል ማለት ነው ወጪ ሁሉን ነገር አጠቃሉ ኤሌክትሪኩንም ውሃንም ላስቲኩን ትራንስፖርቱንም ካርቶንንም ስኳን ሁሉንም አጠቃሉ መቶ ሰባት ብር ይፈጅብናል ማለት ነው እንግዲህ በአንድ ኪሎ ድቄት እና በሌሎች ግባቶች ሁለት ኪሎ ኩኪስ እናወጣለን ከዛ ስንሸጠው እንዴት ነው የምንሸጠው ስናሽገው 120 ግራም ነው የምናሽገው 120 ግራሙ ኩኪስ በ11 ብር እናስረክባለን መርካቶ ላሉ አካፋፊዎችን ማስረከብ እንችላለን ለሱቆችን ማስረከብ እንችላለን እንዲሁም ደግሞ ለሱፐር ማርኬቶችን በደንብ ጥራቱን በደንብ ቆንጆ አድርገን ማስረከብ እንችላለን ስናስረክበው በ11 ብር ሳብ ነው የምናስረክበው ሁለት ኪሎ ያው ሁለት ኪሎ ማለት እንግዲህ 200 ግራም ማለት ነው 16 ፍሬ ባለ 120 ግራም እናወጣለን ማለት ነው ከዚህ 2 ኪሎ ኩኪስ 16 ፍሬ ባለ 120 ግራም እናወጣለን ማለት ነው 16ቱን ፍሬ ባለ ባለ 120 ግራም የታሸገውን 16ቱን ፍሬ በ11 ብር ስንሸጠው 176 ብር ይሆናል ማለት ነው እንግዲህ ትርፉን ስናሰላው ወጫችን 17 ብር ነው ከ176 ብር ላይ ወጫችንን 17 ብሩን ስንቀንስ 69 ብር ይሆናል ማለት ነው እንግዲህ ከአንድ ኪሎ ዱቄት ወይም ደግሞ ከ2 ኪሎ ኩኪስ 69 ብር ራፍሊ እናተርፋለን ማለት ነው በብዛት የምንሰራው ከሆነ ትርፋችን ከዚህም ከፍ ሊል ይችላል ማለት ነው እንግዲህ በአማካይ 69 ብር እናተርፋለን በቀን 100 ኪሎ ብታስረክቡ uh, 690 ብር ታገኛላችሁ ማለት ነው 690 ብር ልናገኝ እንችላለን ማለት ነው ያው ያወጣ ነውን እንግዲህ በደንብ ማየት ትችላላችሁ ያወጣ ናቸው ወጪዎች ይሄን ያክል ይሆናሉ እንግዲህ እንግዲህ ያው በቀን የ ኪሎ ዱቄት ኪሎ ዱቄት ኩኪስ ብናስረክብ ስድስት መቶ ዘጠና ብር ልናገኝ እንችላለን ማለት ነው እንግዲህ ትርፉ ይሄን ይመስላል እንግዲህ እዚህ ላይ የምመክራችሁ ነገር ምንድን ነው ይሄ ስራ በደንብ ትጋትን ትግስትን ይጠይቃል በደንብ አድርጋችሁ ማከናወን ይጠይቃል እንዲሁም ደግሞ ደንበኛ አያያዝም በደንብ ልትማሩ ይገባል ማለት ነው ከዚህ በተጨማሪ ደግሞ ቅድም እንደነገርኳቸው አሰራሩ ላይ ስለ ኩኪስ አሰራር በደንብ ማጥናት ይጠበቅባቸኋል ይህንን ካጠናችሁ በጣም ቀላል ነው የቢዝነስ ካርድ ታሰራላችሁ ማስታወቂያ በደንብ ትሰራላችሁ እንዴት ኩኪሱን እንደምትሰሩት ደግሞ የተለያዩ በተለያዩ ሁኔታዎች ለሰዎች በደንብ ታስተዋውቃላችሁ ከዛ ቢዝነሳችሁን በደንብ ማቀላጠፍ ነው ማለት ነው እንግዲህ አሁን ያሰለዋላችሁ ወጪ ራፍሊ የተሰራ ወጪ ነው እናንተ ስራ ውስጥ በምትገቡበት ጊዜ ደግሞ በደንብ አትራፊ የሚሆንበትን የሚሆንባቸውን መንገዶች ትፈጥራላችሁ ማለት ነው በየራሳችሁ ሁኔታ ማለት ነው ይህን ይመስላል እንግዲህ የዛሬው ቪዲዮ ወይም ለእናንተ ላቀርብላቸው የፈለግኩት የቢዝነስ ሀሳብ ይሄን ይመስላል የተለያዩ የቢዝነስ ሀሳቦችን የማቀርብበት ቻናል ነው ይሄ ቻናል እንግዲህ እናንተ ከማቀርባቸው የቢዝነስ አይነቶች እየመረጣችሁ ስራ መስራት ይጠበቅባችኋል ማለት ነው ወይም ደግሞ ቢዝነሱ መሳተፍ ይጠበቅባቸኋል ሁልጊዜ እንደምንለው ያው እዚህ ምድር ላይ ስንኖር ሁላችንም የምንሸጠው ነገር ሊኖረን ይገባል ማለት ነው እናንተም ይሄንን በማሰብ አንድ የሆነ አይነት ቢዝነስ ውስጥ ተሳተፉ ምክንያቱም ቢዝነስ ሁልጊዜም ቢሆን አዋጭ ነው በአሁን ዘመን የቅጥር ስራ ምናምን አያዋጣም ወይም ደግሞ የተለያዩ ነገሮችን እየሰራን ከምንኖር ይልቅ ቢዝነስ ላይ ብንሳተፍ በጣም አዋጭ ነው የምንሸጠው ነገር ሲኖር ሁልጊዜም ቢሆን አትራፊነን የተሻለ ህይወት እንኖራለን ማለት ነው በዚህ ቻናል ላይ የተለያዩ ቢዝነስ ሀሳቦች አሉ እናንተ የመረጣችሁን ቆስጣችሁ ስለዛ ነገር ወይም ስለዛ የቢዝነስ አይነት የተሻሉ ኢንፎርሜሽኖችን ወይም ደግሞ መረጃዎችን በደንብ ሰብስባችሁ ምን ያህል እንደምታወጡ ምን ያህል እንደምታተርፉ ሊያከስራችሁ የሚችልበትን መንገድ የመሳሰሉትን ነገር በደንብ አጥንታችሁ ቢዝነስ ላይ ተሳተፉ ይሄ እንግዲህ የሾላ ቢዝነስ አዘጋጆች ምክር ነው እንግዲህ ይህን ቪዲዮ ከወደዳችሁት ለጓደኞቻችሁ ሼር አድርጉ እንዲሁም ደግሞ ላይክ ማድረግ ማይረሳ ላይክ ያንሰናል እንዲሁም ደግሞ አዲስ የምትመለከቱትም ካላችሁ ይህንን ቻናል ሰብስክራይብ አድርጉ የኖቲፊኬሽን እንዲደርሳችሁ ደግሞ የኖቲፊኬሽን ቤሏን ተጫኗት እንግዲህ የሚቀጥለውን ቪዲዮ እስከምሰራላችሁ ድረስ ቻው